ስላለበትኝ እንጂ ከእናንተ ጋር አብሬ ስፖርት ሰራ በጣም ደስ ይለኝ ነበር። ስለዚህ ዛሬ የምናስተላልፈው መልእክት ለእናንተ የካቲት 23 1888 የኢትዮጵያውያኖች የድል ቀን ነው። ይህንን በማስመልከት ዛሬ ከእናንተ ጋር ወደን መልእክት እንድናስተላልፍ የፈለግነው ይህ ሳምንት የባህል ሳምንት ነው። ይህ የባህል ሳምንት አስመልክቶ ስፖርት ለሀገራችን እድገት ዋነኛ መሰረት መሆኑን መነሻ አድርገን ኢትዮጵያውያኖች በታሪክም በጥበብም ከሁሉም ቀዳሚ የነበረች ሀገር እስከሆነች ድረስ ይህንን መሰረት አድርገን ለአፍሪካውያኖች ለጥቁር ህዝቦች መነሻ የሆነች ሀገር ናትና ይህ ሳምንት በስፖርታዊ እንቅስቃሴ በተለያዩ ባህላዊ እንቅስቃሴዎች የሚያልፍ ሳምንት ስለሆነ በእናንተ ፊት ቀርቤ መልእክት እንዳስተላልፍ ስለተፈቀደልኝ አመሰግናለሁ። እሺ፣ እናመሰግናለን። የ125ኛው የአድዋ ድል መታሰቢያ በዓል በሀገራችን እየተከበረ ይገኛል። ይህ የካቲት ወር የአድዋ ወር በሚል ሙሉ ወሩ ከየካቲት እስከ የካቲት 30 እየተከበረ ይገኛል። በወረዳችንም በተለያዩ ባህላዊ እንቅስቃሴዎች ስፖርትን ጨምሮ ማለት ነው፣ ስፖርትን ባህላዊ እንቅስቃሴያችን አንድነታችን ለባህላችን እድገት በሚል መሪ ቃል ነው እየተከበረ ያለው። በዚህ አጋጣሚ እንኳን ለ125ኛው የአድዋ ድል በዓል እንኳን አደረሳችሁ ማለት ፈልጋለሁ። የካቲት 22 ዕለት ከ8 ሰዓት ጀምሮ በወረዳችን የአድዋ ድል በዓል ይከበራል። በወረዳ ደረጃ Sale de Wa, Sale de Wa, Sale de Wa, Hey, Gaidur! Come on! What was it in the middle of the water? What was it in the middle of the water?
Andulet sauce, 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 andulet sauce